Gurameh. ድርሰት ሰላማዊት ዳዊት አርታኢ አምሳሉ መሃሪ። ጉራማይሌ ማለት ቅልቅል፣ ድብልቅ፣ መደባለቅ በሚል የአማርኛ ቃላት ይተነተናል። ወደ ዕብራይስጥ ሲመለስ ደግሞ ኢርቡ የሚለውን ቃል ይሰጠናል። የአማርኛ ሰዋሰው መዝገበ ቃላትን ከፍተን ጉራማይሌ የሚለውን ቃል ከነገረ ስም አኳያ ስንመለከተው ደግሞ ቡራቡሬ፣ ዝንጉርጉር፣ ድብልቅ፣ ቅይጥ ማለት ሲሆን አንድ አይነት የምታምር ጥቁርና ነጭ ልቧ ሳምባነት ያላት ጅራቷን አቀብና ቁልቁል የምታደርግ ሰው ስታይ ኡብላ ድምጽ የምትሰጥ ባላገር አጫጫሃን በቀኝ ወይስ በግራ እያለ ለበጎም ይሁን ለክፉ የሚያመልካት ወፍ ይህን ስም ትጋራለች። አልፎ አልፎ የሚነቀስ የጥርስ ድድ ዝንጉርጉር ንቅሳትም ጉራማይሌ ይባላል። ከዚህ አኳያ ጉራማይሌ በሚርርስ የሚጀምረው ይህ የመምህርት ሰላማዊት ዳዊት መጽሐፍ ምክንያቶቹን በማስረጃ ያስደገፈ የዘመኑ ቋንቋ አጠቃቀም ጉራማይልነት የገለጸና ያንጸባረቀ ድንቅ መጽሐፍ ነው። ጉራማይሌ የሚለው የመጽሐፉ ርዕስ እንደተጠበቀ ሆኖ በውስጡ የተካተቱት ማለትም የረፍት ጊዜ፣ ገጠመኝ፣ ዓመት በዓል እና ለሞቼ፣ ወይ ጊዜ ወይ ዘመን፣ ዝነኛው ሉሲፈር፣ ዕውቀትና ድንቁርና፣ እውነትና ውሸት፣ የጥሮታ መብት ጥያቄ፣ ንግሥት ዩዲት፣ ሰምና ወርቅ እንዲሁም ማስታወሻ በሚሉ ንዑሳን ርዕሶች የተጻፉበት ስልት በጣም የሚደነቅ አቀራረባቸው አስገራሚ አንባቢን ይዞ የመቆየት ኃይላቸውም ከፍተኛ ነው። ጉራማይሌ መልካም የሚባል ኪነጥበባዊ ይዘት አለው። ኪነጥበብ ደግሞ ለሰው ልጆች ስሜት ቅርብና ለዛ ስለሆነ በጉልበትና በኃይል አልፈታ ያለውን ጉዳይ በኪነጥበብ እንዲህ መፍታትና እውነትን በእውነትነቱ መግለጽ ይቻላል። ማንኛውም ቋንቋ የሰመረ ሐሳብ ማስገኛ የሆኑ አያሌ የተለያዩ የቃላት ግጥሚያዎች አሉት። ከነዚህም አንደኛው ግጥሚያ የፈሊጣዊ አነጋገር ነው። ፈሊጣዊ አነጋገር በቃላት በልዩ ልዩ ዘዴ የመጠቀም አንደኛው መንገድ እንደመሆኑ በአጠቃላይ ይዘቱ እያንዳንዱ ቃል ከሌሎች ቃላት ጋር በሚቀናጅበት ጊዜ በመሰረቱ ከነበረው ፍቺ የተለየ ፍቺ የሚሰጥበት ሁኔታ ሲሆን፣ በዝርዝር ይዘቱ ደግሞ ቃላት መጀመሪያ ለቆሙለት እሳቤ ተመሳሳይ ለሆኑ ሌሎች እሳቤዎች በመዋል ትርጉማቸውን እያሰፉ የሚያድጉበት ዘዴ ነው። በአጠቃላይ ይዘቱ ረገድ ለምሳሌ ሆደ ሰፊ በምንልበት ጊዜ በሁለቱ ቃላት እየቅል ትርጉም መሰረት የአንዱን ሰው ሆድ መስፋት ሳይሆን የምናስገነዝበው ሰውየው ቻይና ታጋሽ መሆኑ ነው። ጉራማይሌ መጽሐፍ በደራሲዋ እይታና ግንዛቤ፣ በደራሲዋ የቋንቋ ብሂልና ችሎታ ፈሊጣዊ አነጋገርን ተጠቅማለች። መምህር ሰላማዊት ዳዊት ጉራማይሌ በሚለው መጽሐፏ የአማርኛ ፈሊጥን አነጋገርና ሰምና ወርቅን ወይም ቅኔን ስትጽፍ ዋቢ ጠቅሳ ካቀረበቻቸው ግጥሞቿ መካከል ጀግናውን አየሁት ወደ ቤት ሲመጣ፣ መክሰስ ተቀብሎ ከምንጊዜ ወጣ፣ አጨዳና ክምር ሰዎቹ ለምነው፣ የራሴን ከምሬ በጨረስኩት ምነው፣ ሆድ ያለሰልሳል ጥሩ ነው መረቁ፣ ያስቀምጥ ይሆናል ጠጥተው ካበቁ፣ ወያለመጨነቁ ያለማፈር፣ ቀን ተኝቶ ውሎ ሌሊቱን መዞር፣ ከማላውቀው ቦታ ከማያውቀው ዝሬ ለመኖር ወስኜ መጣሁኝ ከድሬ፣ ከሄድኩበት ቦታ ለቅቄ ካገሬ፣ ትምህርትን ቀስሜ መጣሁኝ ተምሬ፣ ሙቀትም ሳናገኝ ፀሐይም ሳናይ ደመና እንደሆነ መቅረቱ ነው ወይ? ያልተጣራ ወሬ ከሰዎች ለቅመህ አቶ ስጠው ተብለህ ስምህን አስጠራህ፣ በአራቱ ማዕዘን ዓለምን ተጓዝን፣
ብዙ ተመራምረን ዕውቀትን ሸመትን። ምግብና መጠጥ ችግር ሳይፈታን ሲጋራ ብቻ ነው እኛን የገዛ። መምህር ሰላማዊት ዳዊት ጉራማይሌ በተሰኘው መጽሐፏ የቤተ እስራኤሏን ንግሥት ይሁዲትንም እንዲህ አጀግና ገልጻታለች። ጀግንነት፣ ወንድነት፣ ኩራት የምትወዱ ከአባ ጃሌው አገር ወደ ጎንደር ሂዱ። እናት ዓለም ጎንደር የጀግኖች እናት፣ እንኳንስ ንጉሶች ነበሯት ንግሥት። የእኛዋ ጎንደር የእኛዋ እማማ፣ ድሮም ልማዷ ነው ጀግና መፍጠርማ። ቋራ መሃል ጎንደር ደግሞም ስቅንቅን፣ እስኪ ይናገሩ ዋሽቼም እንደሆነ። ስቅንቅን አምባ ላይ አርበኛ ተወልዳ፣ አንበረከከችው ወንዱን አስረግዳ። ቴጌ ይሁዲ ጀግናዋ ጎንደሬ፣ የሴቶች ናሙና ስሯም ኮስታሬ። ቀስት እየወረወርሽ በፈረስ ጋልበሺ፣ ጓንዴና ምንሽር አልቢን ጠበንጃሺ። መርግ ድንጋይ ነበር ያንችማ መድፍሺ፣ እንዲህ ተዋግተሽ ነው ወንድ ያንበረከክሺ። 40 ዓመት ነበረ አገር የገዛሽ። የጉራማይሌ ድርሰት ወደ ማተሚያ ቤት ከመቅረቡ በፊት ለአንዳንድ ሰዎች ግምገማ እንዲያደርጉ አቅርበንላቸው ከሰጡት ሐሳብ ወይም አስተያየት ውስጥ የሕግ ጠበቃ አቢቢተው እንዲህ ይላል። ድርሰቱ ወቅታዊ ሲሆን የሐሳብ ፍሰቱና መልእክቱ ደግሞ መጽሐፉን በጣም ተነባቢ ያድርጓል የሚል እምነት አለኝ። ምክንያቱም በዚህ ባለንበት ዘመን የቤተ እስራኤል ማኅበረሰብ አባላት በአማርኛና የዕብራይስጥ ቋንቋ አጠቃቀማችን ዙሪያ ለሚስተዋለው ጉራማይሌ ግንባር ቀደም የችግሩ መንስኤ በቤት ውስጥ ወላጆችና ልጆች ለመግባቢያነት የአፍ መፍቻ ቋንቋችን አለመጠቀማችን ነው። ቋንቋ የግለሰው ወይም የማህበረሰብ የመግባቢያ ስልት ብቻ ሳይሆን የማንነት መግለጫም በመሆኑ አንዳንድ የአማርኛና የዕብራይስጥ ቋንቋ ጉራማይሌ እንድምታው አጠቃላይ አገሪቱንና የህዝቧ ማንነት ቀውስ ውስጥ ይከታል። ስለዚህ ይመስላል እህታችን ሰላማዊት ዳዊት ብዕር ከወረቀት አገናኝታ መሰረታዊ በሆነ እውነት ቀላልና ተግባራዊ በሆነ መንገድ ለማስተማር ጉራማይሌ ስትል በአእምሮ ብስለት በሕይወትና በኑሮ ሂደት እንዲሁም አካባቢና ትውልድን በማስተዋል ከሆነ መረዳት ሐቅን ሰንቃ ወቅታዊና ሚዛናዊ መጽሐፍ ይዛልን ብቅ ብላለች እና ማንኛውም ሰው ቢያነበው ፍሬያማ ሊሆን እንደሚችል አምናለሁ ይላል የሕግ ጠበቃ አቢቢተው። ሁለተኛው አስተያየት ሰጭ ደግሞ አቶ ደሴው ወይም ሮኒ አካሌ ሲሆን ጽሑፉን ከመግቢያ እስከ መደምደሚያ ጊዜ ሰጥቼ ሳነብ ልዩ በሆነ ስሜትና ጉጉት እንዲሁም ይበልጡን ጊዜን በፈገግታና በሳቅ ነበር ንባቤን የቋጨሁት ይላል። ምንም መጽሐፉ እንኳን ልብ ወለድ ቢመስልም በዘመናችን በቤተ እስራኤል ልጆችና ወላጆች መካከል እንዲሁም በእድሜ በገፉ አረጋውያን ማኅበራዊ ኑሮ ላይ የሚስተዋለውን የቋንቋና የባህል ልዩነት ከማንጸባረቁም ሌላ የሚነገሩት የዕብራይስጥና የአማርኛ ጉራማይሌ ቋንቋዎች አንባቢያንን በሚስብ ሁኔታ በመጻፋቸው መጽሐፉ ለህትመት በቅቶ ለአውደ ንባብ ሲቀርብ እጃቸው ገብቶ የማንበብ እድሉን ለሚያገኝ ሁሉ ለእኔ የተሰማኝ ስሜት እንደሚሰማቸው አልጠራጠርም። በመጽሐፍ ውስጥ የተለያየ ትርጉም አዘል ቃላት በሚነገሩበት ጊዜ ጾታ እና እድሜ ሳይለይ ለተወሰኑ ሰዎች ግልጽ ሲሆኑ ለሌሎች ደግሞ ጉራማይሌ እየሆነባቸው ሲቸገሩና እያንዳንዱ የሚሰጧቸው ትርጉም ብዙ ትምህርቶችና እጅግ አስገራሚ የሆነ ሰፊው እውቀት ይሰጣሉ የሚል ሙሉ እምነት አለኝ። ውድ እህታችን ወይዘሮ ሰላማዊት ዳዊት ሰፊና ጥልቅ ለሆነው እውቀትሽና አስተዋይነትሽ ያለኝን አድናቆት እየገለጽኩ አይዞሽ በርችና ቀጥይበት ከማለት ባለፈ ይህ ጉራማይሌ የመጀመሪያ እንጂ የመጨረሻ ድርሰትሽ እንደማይሆን በመተማመን ኃይልና ብርታት ከሙሉ ጤንነት ጋር እንዲሆንልሽ ልባዊ ምኞቴ ነው ይላል ደራሲ ሮኒ አካሌ።